ሚንበርቲዩብ የምርኩዝ የመድረክ ዝግጅት የክብር አጋሮች ሂጅራ ባንክ አክሲዮን ማህበር በመስራታ ላይ አላክሳ እስላማዊ መጽሐፍት መሸጫ ሐላል ፕሮሞሽን ዶክተር አሚር የጥርስ ህክምና ክሊኒክ ሜዲካናስ ሜዲካል ኮንሰልተንሲ ኤንድ ትራቨል እና ገልፍ ኦፍ ኤደን ሬስቶራንት ናቸው። የምርኩዝ የመድረክ ዝግጅት ብቸኛ የሚዲያ ፓርትነር ዛውያ ቲቪ ሚንበር መልቲሚዲያ ፕሮዳክሽን ከሆማት ኢቨንትስ ጋር በመተባበር ሆነው ቀኒ ይሳካለኒ ደምቋላለሜ ሰምሮልኝ ህልሜ ብሩነው ቀኒ ይሳካለኒ ደምቋላለሜ ሰምሮልኝ ህልሜ ድካም ስንፍናን ድለስቼ ህልሜን በትጋት አሳክቼ አንዳች ሳልፈራ ሩቅ ተጉዤ ካሰብኩ ደረስ ምርኩዜን ይዤ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ትንሽ ተሻላላችሁ። አሁን ምን ልትገማ? ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ስለመጣችሁ ስላገኘኋችሁ እኔም ደስ ብሎኛል። ዛሬ በትንሹ አብረን የምንቃኘው አንድ ታሪክ አለ። ይሄም ታሪክ ያንተ ያንቺ የኛ ታሪክ ነው። ያው ብዙዎቻችን የምናቃቸው ታሪኮች ሊሆኑ ይችላሉ። እነዚህ ታሪኮችን ግን ብዙን ጊዜ ከእይታችን በመራቃቸው ወይም ባለማውራታችን የረሳናቸው ብዙ ታሪኮች አሉና እነዛን ታሪኮችን እስኪ በጋራ እናያለን። ግን ወደ ታሪኩ ከመሄዴ በፊት አንድ ነገር ልላችሁ ፈልጋለሁ። ነገርየው እንዲህ ነበረ። በሆነ ጊዜ አሉ አንድ ሰው ነበረና ይህ ሰው በጨረፍታ ያየው ነገር አለ። አይኑ አይምና በጨረፍታ የሆነችን እንስሳ ያያል። እቺም እንስሳ ዶሮ ነበረች። ታዲያ አንድ ቀን ሰዎች ተሰብስበው ሲያወጉ ስለምን ያወራሉ? ስለ ትልቅ እንስሳ ያወራሉ። ትልቅ እንስሳ እና ትልቁ እንስሳ ማን ነበረ? ግመል ነበረና ያወራሉ። ግመል እንዲሆኑ ግመል እንዳይሆኑ ብለው ያወራሉና ይሄም ሰው በጣም ተደመመና በህይወት ዘመኑ አይቶ የሚያቀው ትልቅ እንስሳ ብሎ የሚያስበው እሱ ምን ነበር? እኔ የምለው ይሄ ግመል የምትሉት እንስሳ ዶሮን ያክላል አለ ይባላል። ምክንያቱም እይታው ምን ነበር ያየው? በህይወት ዘመኑ በእይታ ዘመኑ ምንድነው ያየው? ዶሮን ነው። ሶ ዛሬ እኔም ከእናንተ ጋር ይዤ የመጣሁት ታሪክ የአንድ ብርቅዬ ጠንካራ ሴት እንዳልኳችሁ ታሪኩ የኔ ያንተ ያንቺ የኛ ታሪክ ስለሆነ እቺ ጠንካራ ሴት በድሮ ዘመን ግብጽ ውስጥ በሚገኝ ሀገር በዘመኑ በነበረው ንጉስ ቤት ከትንሽ ቦታ የተነሳች አንድ ትንሽ አገልጋይ ነበረች። እቺ ሴት ግን ልዩ የሚያደርጋት ሰው መሆኗ እና ትልቅ ህልም መኖሩ ነው ለሷ። እቺ ሴት እያገለገለች እንግዲህ ከለታት አንድ ቀን እንደ አብዛኞቻችሁ እንደምታውቁት ነቢዩላህ ኢብራሂም አለይሂ ሰላም ወደ ኢጅፕት ወይም ወደ ግብጽ ሀገር ይመጣሉ። ከማ ጋር? ከእናታችን ሳራ ጋር። ስለዚህ በዛ ዘመን እቺ ሴት ዛሬ ታሪኳን የምናነሳት ሴት ምን አርጋ ትኖር ነበር? እዛ ቤት ውስጥ አገልጋይ ሆና ትኖር ነበርና እኚህም ንጉስ በእናታችን ሳራ በመመሰጣቸው ሳራን ለተለያየ ነገር ከጅሏት ነበርና በአላህ ተጠብቀ አላህ ስለጠበቃትና ስለተሳበ ንጉሱ እንደ ስጦታ ትልቅ ስጦታ አበረከቱላት።
ለናታችን ሰራ። ከነዛ ስጦታዎች ውስጥ መሐከል አንዷ እና ጠንካራዋ ሴት ዛሬ እኔና እናንተን ያሰባሰበችን ሴት እናታችን ሀጀር ናት። ሀጀር አገልጋይ ናት። እንዳትረሱ የኔና የናንተን የኛን ሁሉ ታሪክ ነው የምናወራው ብያችኋለሁና እናታችን ሀጀር ወደ እናታችን ሳራ ቤት በአገልጋይነት ትበረከታለች። ስለዚህ ጠንካራ ታሪክ፣ የሚወራ ታሪክ፣ የሚወሳ ታሪክ የነበራት ሴት እንስት አልነበረችም። የሆነ ሆኖ ግን የነብይ ቤት ገብታለች። ታዲያ እዚህ የነብይ ቤት ውስጥ ያጋጠማት ህይወትስ ምን ይመስል ነበር? አልጋ በአልጋ የነበረ ህይወት አልጠበቃትም። ሄደች። እናታችን ሳራ ደሞ ከተጋቡ ቆይተዋልና አላህ ልጅ ስላረዘቃቸው ነብዩላህ ኢብራሂምን አንድ ቀን ጥያቄ ጠይቀቻቸው። ለምን እቺን ሴት አታገባትምና ልጅ አትወልድም? ነብዩላህ ኢብራሂም ሐሳቡን አልተቃወሙትም። እድሜያቸው እየገፋም ስለነበረ ተቀበሉ። እርግጥ ነው እናታችን ሳራ ያጎታቸው ልጅ ስለነበረች ይወዷታል። የሆነ ሆኖ ያገባውታል እናታችን ሀጀር። አብዛኞቻችሁ ይሄንን ታሪክ ታውቁታላችሁ። የማታውቁት ታሪክ አይደለም። ግን ኦፍ ኮርስ ዲስቶርትድ የሆኑ ታሪኮች አሉ። እናታችን ሳራ ኦፍ ኮርስ ሴት ናትና ቅናት ያዛት እናታችን ሀጀር ስላረገዘች። ስለዚህ ከነብዩላህ ኢብራሂም ምን አለች? እቺን ሴት ካይኔ አርቅልኝ። አርቅልኝ ነው እንጂ ጣላትም አይደለም። ብዙዎቹ ዲስቶርትድ የሆነ ታሪክ ይነግሩናል። ለምን? በዶሮ አይን ስላዩ። ዘን ታሪኩ ይቀጥላል። እናታችንን ሀጀር ነብዩላህ ኢብራሂም አርግዛ ነበረ፣ ወለደች ነብዩላህ እስማኤል አለይሂ ሰላም። ስለዚህ የነብይ ሚስት እናም የነብይ እናት ናት። እቺ ጠንካራ ናት፣ ታላቅ ሴት። እቺን ሴት ምን ልዩ አደረጋት ብለን ጥያቄ ልንጠይቅ እንችላለን። እንዳልኳችሁ የተነሳችበት አነሳስ ዜሮ ነው። ያን ያህል ከጠንካራ ቤተሰብ ወይም ደግሞ ከሀብታም ቤተሰብ ወይም ከታዋቂ ቤተሰብ አይደለም የመጣችው። ቢሆንም ግን ትልቅ ህልም ስላላት የነብይ ሚስት ሆነች። የነብይ ሚስት መሆኗ ግን ዝም ብሎ አይታለፍምና ብዙ ቻሌንጆች ወይም ብዙ መከራዎች፣ ብዙ ውጣ ወረዶች፣ ብዙ ስንከሳሮች መንገዷ ላይ ያጋጥማት ጀመር። የመጀመሪያው ታሪክ እናታችን ሳራ እቺን ሴት እዚህ ላይ አልፈልግም ማለት። ስለዚህ እቺን ሴት ነብዩላህ ኢብራሂም ይዟት ሄዱ። ይዟት ሄዱ። በሰዓቱ የት ነው ይዟት ሄዱ? ለምቦታ ወይም ደግሞ ትልቅ ቤተ መንግስት ውስጥ አይደለም ይዟት ሄዱት፣ ምድረ በዳ በረሃ ይዟት እሷና ትንሹን ህፃኗን ይዞ ሄዱ። ምንም አላሏትም፣ እዛ ወሰዷት። እንግዲህ ዛሬ ላይ መካ መባል በምትታወቀው በሰዓቱ ምድረ በዳ በረሃ ምንም ያልነበራት ደረቅ ቦታ ላይ ወሰዷት። ምንም አልተናገሯትም። ጥሏት ሊሄዱ ሲሉ ጥያቄ ጠየቀቻቸው። የጠየቀቻቸውም ጥያቄ ብዙም አልነበረም። ጥላህን ልትሄድ ነው? እኔና ልጅህን እዚህ ምድረ በዳ ላይ ምን እናድርግ ብቻ ነው ያለችው ለነቢዩላህ ኢብራሂም። ነቢዩላህ ኢብራሂም መልስ አልሰጧት። እቺ ጠንካራ ሴት አስተዋይና ቅናት ኢሚዲየትሊ የመጣላት ነገር ምንድነው? እኔ አሁን ኮምፕሌን ከማድረግ አላህዬ ለምን እንዲያደረከኝ? እኔ የነቢይ ሚስት አይደለሁም ወይ? ብዙ የምንላቸው ነገሮች አሉ እንደ ሰው። እሷም ሰው ናት እንዳትረሱ። ግን ምንድን ያለችው? አላሁ አመረክ፣ አላህ ነው እንዴ ያዘዘክ እንዲህ ታደርግ? ምንም አላሉም እሳቸው። ጭንቅላታቸውን ነቅንቀው በአውንታዊ መለሱላት። እሺ አላህ ከሆነ የፈቀደው አላህ ከሆነ ያሻው ፈቃደኛ ነኝ እኔም እኖራለሁ ብላ ህይወቷን ቀጠለች። እንዳትረሱ ውሃ የለም፣ ተክል የለም፣ ምንም የለም፣ ጥላ የለም፣ ምድረ በዳ ነው። ምናልባትም አንዳንዶቻችሁ ዛሬ ያለችዋን መካን ልታስቧት ትችሉ ይሆናል። እቺ ሴት አላህ ላይ የነበራት ቢሊፍ፣ አላህ ላይ የነበራት እምነት ጠንካራ ነበረ፣ ተስፋ ነበራት። ስለዚህ አንድ ሰው እናታችን ሀጀርን የሚያውቅ ከሆነ የመጀመሪያ ጠንካራ እምነቷ ይገርም ነበረ፣ አላህ ላይ የነበራት እምነት። ለምን? አላህ ነው ያዘዘህ? አዎ። እንደዛ ከሆነ ግን አላህ አይጥለንም። አላህ ላይ ያላት ቢሊፍ ጠንካራ ነው። በየትኛውም ክፍለ ዘመን ውስጥ መኖሯ አልነበረም። ምድረ በዳ ላይ መኖሯን ኮምፕሌን አላረገችውም። ጅብ ይበላናል፣ አውሬ ይበላናል፣ ብዙ ነገሮች አሉ። በፍጹም ያንን ካልኩሌት አላረገችው። አላህ ካዘዘ አላህ ያዘጋጃልን ነገር አለ። ስለዚህ ሪዳን ነፍስ አላት። አላህ የፈቀደላትን ነገር ተቀብላለች። እንግዲህ ራሳችሁን ጠይቁ። እኔ፣ አንቺ፣ አንተ፣ እኛ
እዚህ እንዲህ አይነት ሁኔታዎች ሲያጋጥሙ ምን አይነት አክሽኖች ናቸው የሚጠብቁን? ይሄ ብቻ አይደለም እንግዲህ ስንቁ አለቀ። ስንቁ በሚያልቅበት ሰዓት እቺ ሴት ምን መስራት እንዳለባት ምን ማድረግ እንዳለባት የምታውቀው ታሪክ የላትም። ከቤቷ ወጣ አታውቅም። ስለዚህ አክሽን መጀመር አለባት። ምክንያቱም ትልቁ የስኬት ታሪክ አክሽን ውስጥ እንዳለ እቺ ሴት አሳየችን። ምን በማድረግ? ነብዩላህ እስማኤል ህፃን ነው፣ ገና የሚጠባ ህፃን ነው። አስቀመጠቻቸው። ዘን መፈለግ ጀመረች። ምንን? እንደ ውሃ የሚመስል ነገር ካለ እስኪ ልፈልግ። በጣም የሚገርማችሁ ብዙዎቻችንን አስሮን ያስቀመጠው እሷ ጋር የምንማረው ትልቁ ታሪክ ምንድነው? ጽናት። ሄደች። እንግዲህ ዛሬ ሰፋ መርዋ የሚባሉ ተራሮች፣ በሰዓቱ ባይ እንዲህ አልነበረም፣ በጣም ተራራ ነበረ። እንዳትረሱ፣ በዛ ፀሐይ በዛ ተራራ ፀሐይ ሄደች። አንዴ ሰፋ ላይ አላገኘች። ተስፋ ቆርጣ መቀመጥ ነበር። እድሌ ነው ማለት ትችል ነበር። የአርባ ቀን እድሌ ነው፣ እጣ ፈንታዬ ነው፣ እኔ ሴት ስለሆንኩ ጥለውኝ ስለሄደ ወዘተረፈ ብዙ ነገሮች መናገር ትችል ነበር። አላደረገችም፣ ቀጠለች። አንዴ ሄደች። ቆይ እስኪ ምናልባት እኮ አላህ ያስቀመጠው ነገር አለ። አላህ ላይ ያላት ተስፋ፣ አላህ ላይ የነበራት እምነት ጠንካራ ነው። ስለዚህ እስኪ ቆም ብለን ራሳችንን እንጠይቅ። እኛ ትንሽዬ ነገር ብትወጋን፣ መርፌ ብትወጋን ኮምፕሌናችን ምን ይመስላል? አላህዬ እኔ ምን በድዬ፣ አላህዬ እዚህ ምድረ በዳ ላይ ብቻዬን ከዚህ ህፃን ልጅ ጋር ምንድን ነው የማበላው? ምንድን ነው የማደርገው? ሺ ኔቨር ኮምፕሌን። አክሽን የጀመረችው ለምን? እናላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም የምትለዋን ነገር በደንብ ታውቃለች። አማኝ ናት። አላህ እኛ ራሳችንን እስክንቀይር ድረስ አይቀይረንም። ዜን እቺ ሴት ምን አደረገች? አንዴ የሞከረች አልቆመችም፣ ቀጠለች። ሁለቴ አልቆመችም። ምንም እንደሌለ አይታለች። ግን እኮ ሊኖር ይችላል፣ የእኔ ኮሚትመንት እጥረት ሊሆን ይችላል። ኮሚትመንቷን ቀጠለች። አሁንም ሄደች፣ ሰፋ መርዋ ሁለቴ ሄደች። ሰው ሁለቴ ተስፋ ይቆርጣል። አልቆረጠችም። እስኪ ልሞክር ትሮጣለች። በዛ ላይ እንዳትረሱ፣ አይታችሁ ከሆነ ሰፋና መርዋ ላይ አሁን ባለው የሪቹዋል ፕሮሰሱ ላይ እንሮጣለን። ለምን? እሷ ስትሮጥ ነበረ። ዘን ሶስት፣ አሁንም ተስፋ አልቆረጠችም። ዜር መስት ቢ ሰምቲንግ ዜር፣ አላህ ያስቀመጠ ነገር አለ። ምክንያቱም አላህ ስብሓነ ወተዓላ እኔን ሲፈጥረኝ በምክንያት ነው የፈጠረኝ። ሪዝን አለው። እዚህም ስንመጣ ምክንያት አለው። ስለዚህ ያንን ነው መፈለግ ያለብኝ። ያን መፈለግ ውስጥ ምን ያስፈልጋል? ፖዘቲቭ መሆን፣ ቀና መሆን። ቅን ነበረች። የሆነ ነገር አለ ያላየሁት ያልደረስኩበት። ስለዚህ አይ ሃቭ ቱ ኪፕ ኦን፣ መሄድ አለብኝ፣ መጓዝ አለብኝ፣ ተስፋ መቁረጥ የለብኝም። ስንቴ ነው ስራ የምንሞክረው? ስንቴ ነው የሆነ ነገር የምንሞክረው? ስንቴ ነው ብዙዎቻችን ቶሎ ነው ተስፋ የምንቆርጠው? የእናታችን ሀጀር ግን ምናልባት የእሷ ስክሪፕት የእሷ የህይወት ታሪክ ጎልቶ አልተጻፈም ይሆናል። ብዙዎቻችን ዘንድ ግን በየጊዜ ስሟ ይነሳል፣ ስሟ ይዋሳል። በምኗ? በጠንካራ እምነቷ። አማኝ ስለነበረች ፍጹም እምነት ያለው ሰው ምድረ በዳን አላህ ስብሓነ ወተዓላ ወደ ግሪን ኤሪያ ይቀይርልኛል ብላ ማሰቧ ሀቅ ነው። ምክንያቱም እኛ የምናየው እይታችን ውስን ነው። እሷ ያላየችው ፓርት አለ፣ እኔ ያላየሁት ፓርት አለ እያለች ትቀጥል ነበረ። ስንት ጊዜ ነው የቀጠለችው? ሶስቴ ተስፋ ቆረጠች። ስንቴ ነው የቀጠለችው? አራቴ አይደለም፣ አምስቴ። ምን ችግር አለው? አምስተኛ ላይ እኮ ምንም አዲስ ነገር የለም። ለምን አላቆመችም? ለምን አላቋረጠችም? አላረገችውም። ሰባት ጊዜ ነው የሞከረችው። እንግዲህ ህክማ አላት። ሰባት ቁጥር ላይ ራስህን ጠይቅ ወንድም፣ ራስሽን ጠይቅ እህት። የሚወራ ታሪክ ስለሌለን አይደለም። ታሪክ ማውራትን ብቻ አይደለም የሚያስፈልገን፣ ታሪክ መጻፍን ብቻም አይደለም የሚያስፈልገን፣ ታሪክ መስራት ያስፈልገናል። ታሪክ ለመስራት ደግሞ የመጀመሪያ ትልቅ ህልም፣ ትልቅ እይታ ፊትህ አስቀምጠህ እፍትሽ አስቀምጠሽ መንቀሳቀስ ነው። ይሄንን ነው ከእናታችን ሀጀር የምንማረው። በጣም የሚገርመው ሰባተኛው ላይ ልክ እሷ ስትሄድ ድምፅ ትሰማለች ከህፃኑ ልጇ እግር ስር የውሃ ድምፅ። ደነገጠች፣ እየሮጠች መጣች። ተስፋ አድርጋ ነበር የምትኖረው። ተስፋ ያለው ኡማ ነበረች። ለዛ ነው እቺ ሴት ምን ትባላለች? ኡሙን አንሸአት ኡማ፣ እናት ትውልድን የፈጠረች። ልጇን ለማሳደግ ልጇን ለመመገብ የነበራት ስሜት ጠንካራ ነበረ። ልጇ በጥም በተለያዩ ነገሮች እንዳይሞትባት ስታደርግ የነበረው እንቅስቃሴዎቿ ፋይናሊ አላህ ሱብሓነሁ ወተዓላ ምን ሰጣት? ዛሬ ላይ ዘምዘም የምንለውን ውሃ ሰጣት። ስትመጣ ደነገጠች፣ ደስ አላት፣ አነባች።
ልጇን አቀፈች እሷም ጠጣች ልጇን አጠጣች ከዛ ውሃው በጣም ኃይል ነበረውና በዘመኑ እንግዲህ አንዳንድ ሌጀንዶች ምን ይላሉ ሀጀር ኦሪጅናሊ ከኢትዮጵያ ናት ይላሉ ምክንያቱም ውሃው ምን አለችው ነው የሚባለው ዝም ዝም ስለዚህ እናታችን ሀጀር ሃይ ፕሮባቢሊቲዋ ከኢትዮጵያ ናት ቢኮዝ ዝምዝም የኛ ቋንቋ ዝምር ዝም በልብላ ውሃውን አረጋጋችሁ ይባላል ደን ካፊላዎች ነበሩና ብዙ ተጓዦች ምን ያያሉ ወፎች ያያሉ አሞራ ንስሮቹን ሲያዩ ውሃ አለ እንደዚህ አካባቢ በሰዓቱ በረሃ ስለነበረ ውሃ ተስፋቸው ነበረና መጡ ሲያዩት አንድ ሴት ከአንድ ጨቅላ ህፃን ጋር ያለችውና እባክሽን እዚህ አካባቢ እንሰፍር ዘንድ ትፈቅጂልናለሽ አሏት እንዴታ ግን ውሃውን የውሃውን ፓተንት ስጡኛለች እያለች ከተማ ያሳደገች በተስፋ ልጇን ያሳደገች መጣች በዚህ ማከል ነብዩላህ ኢብራሂም ይመጡ ነበር አዎ አልፎ አልፎ ይመጡ ነበር ግን ትልቁ ጫንቃና ትልቁ ሸክም የነበረው እናታችን ሀጀር ላይ ነበር የነብይ እናት እስከሆነች ድረስ ልጇን የማሳደግ ልጇን የመኮትኮት በስነ ምግባር የታነጸ ልጅ የማሳደግ ግዴታዋ ነበርና በጣም የሚገርመው እንዲህ የለፋችበት ልጅ ብዙ አሳር ብዙ መከራ የበላችበት ብዙ ቻሌንጆች አይታ ያሳደገችዋል ልጇን የሆነ ሰዓት ነብዩላህ ኢብራሂም መጡና ዱብዳ አወረዱባት አላህ ልጅሽን እንዳርደው ትእዛዝ ሰጥቶኛል እስኪ እናቶች እንግዲህ ራሳችንን ጠይቅ አባትም ራሱን መጠየቅ ይችላል ልጄን እኔ ብቻዬን ያሳደግኩት ልጄን ዋጋ የከፈልኩበት ልጄን እንዴት አይደለም እንላው ነው አላህ ካዘዘ አድርግ ነብዩላህ ኢብራሂም እንግዲህ እንዳትረሱ ከእሳት ከብዙ ነገር ወጥቷል ምን ስለነበረው ሙእሚናን ቃኒተን ሰው እንግዲህ አላህ ሱብሃነሁ ወተዓላ ህክማውን ሊያሳየን እንዳልኳችሁ ቁርአን ላይ ያሉት ቀሳሶች እኛ የምናነባቸው ታሪኮች ወይም የምንሰማቸው ታሪኮች የእኔ የአንተ የአንቺና የኛ ታሪኮች ናቸው ተአምሮች አይደሉም እዛ ታሪክ ውስጥ እኔና አንተ አለን እኔና አንቺ አለን እኛ አለን ስለዚህ አንድች ሴት ትልቁማ ከገነባች ከተስፋዋ በኋላ ተስፋዋን የሚነጥቃት የሚመስል ነገር ሲመጣ እጅ ትሰጣለች እሷ ግን አላህ ካዘዘ አድርጋለች ከአላህ ሱብሃነሁ ወተዓላ በዛ በነብዩላህ اسماعیل ቦታ ማንን ተካ ትልቅ ሻኛ መጥቶ ፊዳ ወጣ ከዚህ ታሪክ የምንማረው ከዚህ ታላቅ ሴት የምንማረው ትልቁ ትልቅ ፒክቸር አላት ተስፋ አላት ህልም አላት ለዚህ ኡማ የምታበረክት ነገር አላት ልጇ ኡማዋ ነው ስለዚህ እቺ ሴት ታላቅ ነገር ስላሰበች ትልቅ ነገር ከፊቷ አስቀምጣ ስለነበረ መንገዷ ላይ የነበሩት ቻሌንጆች ማነቆች ውጣ ወረዶች አላስቆሟትም ይሄ ብቻም አይደለም የስኬት ጎዳና ላይ የነህዳ ጎዳና ላይ የትልቅነት ጎዳና ላይ ምን አለ ቻሌንጅ አለ ማነቆ አለ ማነቆም አልያዛትም በረሃ ብዙዎቻችን በረሃው ሳንኖር ጭንቅላታችን በረሃ ሆኗል ብዙዎቻችን ምናልባትም ቪላ ቤት ውስጥ ሆነን ልባችን ኦና ሆኗል ስለዚህ የዚች ታላቅ ሴት ታሪክ እኔን አንተን አነቃቅቶ የተሻለ ኡማ እናፈራ ዘንድ የተሻለ ሰው ሆን ዘንድ የተሻለ ሰው ትሆን ዘንድ ትሆኚ ዘንድ እንሆን ዘንድ ትልቅ መልእክት አለው ትልቅ መልእክት አላት ጽናት ያስፈልጋል ኡማው ይንቃ ኡማው ሲነቃ ምን ያስፈልጋል ጽናት ያስፈልጋል መጀመር ሳይሆን በመጀመር ነሻጣ ሳይሆን መቀጠል የሚቻለው በጽናት ውስጥ ህመሙን ችሎ በጽናት ውስጥ ስኬት ይመጣል እሱን ነው ያሳየችን ስለዚህ የስኬት ፕሪንሲፕሎች ናቸው እነዚህ በየትኛውም ክፍለ ዘመን የማይሻር ህግ ነው የስኬት ህግ ነው የስኬት ህግ የመጀመሪያው ትልቅ ፒክቸር ሊኖር ይገባል ነው ትልቅ ፒክቸር ስለነበራት ነው እንዳትረሱ ከሲምፕል ቤተሰብ ወጣ የነብይ ሚስት and then የነብይ እናት and then ዛሬ እስከ ዛሬ ድረስ ስሟ ይወሳል ስሟ ይዘከራል ለምን ታሪክ ስለሰራች ታሪክ ስለአወራች አይደለም ታሪክም ስለጻፈች አይደለም ታሪክም ስለሷ ስለተጻፈ አይደለም ታሪኳን የሰራችው እሷ ስለሆነ ነው ስለዚህ እኔም አንተም አንቺም እኛም የራሳችንን ታሪክ በራሳችን እንስራ በእጆቻችን እንስራ so that ነገ ታሪክ ራሱን እንዳይደግም ታሪክ ራሱን እንዳይደግም ካልሰራን የእናታችንን ሀጀር ፕሪንሲፕልን ካልተከተል የስኬትን ፕሪንሲፕል ካልተከተል ነገ ታሪክ ራሱን ይደግማል ታሪክን የሚያወራ ትውልድ እንሆናለን
ነበርን የሚል ትውልድ እንሆናለን። ነበር የሚል ትውልድ አይደለም አሁን ላይ ዛሬ ላይ የሚያስፈልገን። ነኝ የሚል ትውልድ ያስፈልገናል። ይሄንን ትውልድ ለማንቃት፣ ይሄን ትውልድ ለመቆስቆስ ሌላ የውጭ አካል፣ ሌላ ሰው፣ ሌሎች ሀገሮች መጥቶ እኛ የነሱ ፕሮጀክት ልንሆንላቸው አንችልም። የዚህ ኡማ ፕሮጀክት አንተ ነህ። የነብዩላህ ኢብራሂም ፕሮጀክት ነብዩላህ እስማኤልና ነብዩላህ ኢስሐቅ ናቸው። እንዳትረሱ፣ ያቺ ሴት በተንከባከበችውና በኮተኮተችው ህልም ውስጥ ዛሬ ያለው አድናንዮች፣ ቁረይሽዮች የነብዩላህ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ትውልዶችና አያቶች የተፈጠሩበት ትልቅ ትውልድ ነው። ያን ትውልድ የፈጠረችው ያቺ አንድ እናት፣ አንድ ትንሽዬ ለያው የአንድ ቤተ መንግስት ውስጥ አገልጋይ የነበረች ሴት ትልቅ ራእይ ስለነበራት፣ ትልቅ ህልም ስለነበራት ትልቅ ትውልድ ልትሰራ፣ ትልቅ ትውልድ ልትፈጥር እስከ ዛሬ ብቻ ሳይሆን እስከ የውመል ቂያማ ድረስ የሚቀጥል ትውልድ ልትፈጥር የቻለች ታላቅ ሴት ናት። ስለዚህ ሴት ታላቅ ናት፣ እናት ስለሆነች፣ ኡማ ስለሆነች። ለዛ ነው ኡማ የተባለችው። ኡማነቷ ይቀጥላል። አንተም አንቺም እኛም ይሄንን ኡማ ይሄ ኡማ ከሆነ የኛ ጎል የኛ ግብ ይሄንን ኡማ ለመቀየር የራስህ ድርሻ የራስሽ ድርሻ ያስፈልጋል። ኡማ ብቻውን ወይ ኡማ ለብቻ የሚባል አይደለም። ሁላችንም ተደምረን ነው ኡማውን የምንፈጥረው፣ ኡማውን የምንሰራው። እንዳልኳችሁ ትልቁ የነቃ ትውልድ የሚፈጥረው እዚህ ቤት ውስጥ ያለው እኔ፣ እናንተ፣ እነሱ አይደሉም፣ እኛ ነን። ታሪክን የምንቀይረው እኛ ነን። ታሪክን የምንሰራው እኛ ነን። ይሄ በጽናት ውስጥ ነው የሚፈጠረው። ሳይፈተን ሳይወድቅ ሳይነሳ ህመም ሳያጋጥመው ተስፋ የሚያስቆርጡ ነገሮች ሳያጋጥሙት ያደገ ሰው አንድም የለም። ተስፋ የሚያስቆርጡ 6 ጊዜ ሙከራ እኮ ተስፋ መቁረጥ ቆርጣለች። መቁረጥም ትችል ነበረ ደፍኔትሊ። በዛ መካከል ደግሞ ወስዋሶች አሉ። ምን ያደርግልሻል? ሞክረሽ የለ እንዴ? አድርገሻል እኮ የምትችይውን ብሏታል። ባይዘ ሸይጣን መጥቶ ምን ታደርጊያለሽ? የለም እኮ እዛ ጋር መልፋትሽ፣ እዛ ተራራ ላይ በዚህ ጠራራ ፀሐይ እንዴት ትወጫለሽ? ብቻሽን ምን ታመጫለሽ? በረሃ ላይ ነው ያለሽው። አንተ ምን ታደርጋለህ? ኡማን እንዴት ቀይራለሁ ትላለህ? ብቻሽን ምን ታደርጊያለሽ? የሚሉ ብዙ ምኖች አሉ፣ ወስዋሶች አሉ። ይመጣሉ በተለያየ ጊዜ። እዚህ ጋር ይሞክራሉ፣ እዛ ጋር ይደግማሉ። ስለዚህ ጽናት የሚባለው ነገር ፈተና ውስጥ ነው። ጽናት የሚባለውን ነገር አንድ ጸሐፊ ሲተረጉሞ ደስ በሚል መንገድ አስቀመጠው። ፖዚቲቭ ቲንኪንግ ኢን አ ኔጌቲቭ ሲቹዌሽን። እንድንጸና የሚያደርገን ሁሉም ሰው እኮ በሀገር ሰላም ተስፈኛ ነው። በሀገር ሰላም ሁላችንም ቅንነን። ግን ኢን አ ኔጌቲቭ ሲቹዌሽን፣ ኔጌቲቭ በሆነ ሁኔታ ውስጥ፣ ተስፋ የሚያስቆርጡ ነገሮች፣ የማይቻል የሚመስሉበት ሁኔታዎች ውስጥ ይቻላል ብሎ ማሰብ፣ አይሆንም የሚሉ ብዙ ድምጾች ባሉበት ይሆናል ብሎ ማሰብ፣ ሞክሬያለሁ እኮ ፌል አድርጌያለሁ የሚሉ ብዙ ኤቪደንሶች፣ ብዙ ጽሑፎች፣ ብዙ ታሪኮች ያሉበት ቦታ ላይ ይቻላል ብሎ ማሰብ። እሷ ያደረገችው እሱን ነው። ያንተ አያት፣ ያንተ ቅድመ አያት። ስለዚህ የእሷ ልጆች ከሆንን፣ የእነሱ ልጆች ከሆንን እኛም ጊዜው ደርሷል ይቻላል ብለን ሳንንገታገት መንገታገት አለው። ኦፍኮርስ ይኖራል፣ ግን ጸንተን በመቀጠል ውስጥ ነው ስኬት ያለው። 7 ጊዜ ሞክረሻል፣ 8ኛ ሞክሩ። ቀላል ነው አይደለም? ሲነገር ቀላል ሊመስል ይችላል፣ ስንወጣ ቀላል አይደለም። ቻሌንጁ ብዙ ነው። እዛ ቻሌንጅ ውስጥ ግን በጽናት መቆየት ነው። እዛ ቻሌንጅ ውስጥ ተስፋ ሳትቆርጥ መሞከርን ሳታቋርጥ፣ አንድ መጽሐፍ ጽፈሻል፣ ድጋሜ ሞክሪ። አንድ መጽሐፍ ጽፈሃል፣ ሞክሩ። ሙከራ ውስጥ ነው ትልቅነት ያለው። ሙከራ ውስጥ ነው ትልቅ ስኬት ያለው። ሙከራ ውስጥ ነው ትልቅ ህልም ማሳካት ያለው። ሲምፕል ምሳሌዎች፣ ብዙ ታሪኮች፣ ታሪክ የተጻፈላቸው ሰዎች እንደኔና እንደናንተ በ9 ወር የተወለዱ ግን ያሰቡት ነገር ትልቅ ስለነበር ለዛ ላሰቡት ነገር መክፈል ያለባቸውን ዋጋ ከፍለው እስከ ዳር አድርሰዋል። እስከ ዳር ያደረሱ ሰዎች ናቸው ታሪካቸው የተጻፈው። መሀል ላይ አቋረጡ፣ በ3ኛ ላይ አቋረጡ፣ በ4ኛ ላይ አቋረጡ፣ በ5ኛ ላይ አቋረጡ። ሰዎች ታሪክ የላቸውም? ኦፍኮርስ ታሪክ የላቸውም፣ አቋርጠዋላ። ለዛ ነው ዊነርስ ኔቨር ኩዊት ኤንድ ኩዊተርስ ኔቨር ዊን ይባላል። አሸናፊዎች መቼም አያቋርጡም።
አላቋረጠችም አሷ ደግሞ አሸናፊ ናት እኔና እናንተ ደግሞ እሷ ተምሳሌታችን ከሆነች ጽናት የኛ መንፈስ ነው ጽናት የኛ ማንነት መሆን አለበት ፋይናሊ ምን አለ ድል አለ ስኬት አለ ብዙዎቻችን የስኬት መንገድ የሚመስለን የስኬት ጎዳና አበባ በአበባ ተነጥፎላት ተነጥፎልህ ዛጋ ጫፍ ይደረሳል ብለን ነው የምናስበው ለዛ ነው ብዙዎቻችን መንገዱ ላይ ምን ወርቀው ግን የስኬት ጎዳና በአበባና በቀይ ምንጣፍ የተነጠፈ አይደለም በእሾህ በድንጋይ በጋሬጣ በነቀፌታ የተሟላ ነው ብዙ ነው ነቀፌታ ከውጭ አይመጣም በተለይ ለዚህ ማህበረሰብ ነቀፌታ ከውጭ አጠብቁ ነቀፌታ ያለው ቤት ውስጥ ነው ነቀፌታ ያለው የምናውቃቸው ሰዎች ጋር ነው ስራችንን ይነቅፋሉ አይዲዮሎጂያችንን ይነቅፋሉ መልካችን ይነቅፋሉ ከፈለጉ ችግር የለም ለዘም ያርጉ ስራቸው ነውና አንተም ትሰራለህ ነቃፊዎችም ይቀጥላሉ እሱን ያደረገችው እናታችን ሀጀር የሷ ጠንካራ መንፈስ አንተ ውስጥ ሊኖር ይገባል የሷን ጠንካራ መንፈስ አንቺ ውስጥ ሊኖር ይገባል እኛ ውስጥ ሊኖር ይገባል ስለዚህ እንጀምራለን አናቋርጥ እንጸናለን ጽናት ሲባል እንዳልኳችሁ ለዛ ነው ከአላህ Subhanahu Wa Ta'ala ወለነብልወንኩም እኮ ነው የሚለው እንፈታተናችኋለን ለምን ጽናትህን የሚፈተነው መጽናትሽን የሚፈተነው ትምህርት ጀምሮ ማቋረጥ ስራ ጀምሮ ማቋረጥ የሆነ ነገር ጀምሮ ጂም ጀምሮ ማቋረጥ መጽሐፍ ማንበብ ጀምሮ ማቋረጥ መጽሐፍ ጀምሮ ማቋረጥ ብዙም እናቋረጣቸው ነገሮች አሉ ጽናት ማቋረጥ ውስጥ አይደለም ጽናት መጀመር ውስጥም አይደለም ያለው ጽናት መፈጸም ውስጥ ስለዚህ ትልቅ አለሙ ትልቅ ለማለም አንተ አንቺ ተብሎ የተሰሩ ሰዎች የሉ ኦርዲነሪ የነበሩ ሰዎች ግን ኤክስትራ ኦርዲነሪ ክፍያ ከፍለው ትልቅ ቦታ ደርሰዋል እናታችን ሀጀር ያረጋችሁ ኦርዲነሪ ሰው ናት ብዙን ጊዜ ስኬት ለሆኑ ሰዎች ብቻ የተሰጠች ስም ለሆኑ ሰዎች ብቻ የተመደበ ጠንካራነት ወይም ደግሞ ዋስኤቨር የምንለው ለሆኑ ሰዎች የተሰጠ ይመስለናል አይደለም ያንተም ያንቺም የኛም መሆን ይችላል ትልቅ ህልም ከፊታችን አስቀምጥን እዛ ህልም ጋር ለመድረስ ስንከሳሩ ቻሌንጁ ቢበዛም ቻሌንጁ ሳይሆን አይናችንን ከመጨረሻ ሽልማት ላይ ካኖር ነው ስለዚህ ሁላችሁም ዛሬ እዚህ ቤት ውስጥ የተገኛችሁ እህቶች ወንድሞች እናቶችና አባቶች ሁላችንም ቻሌንጅ ሲያጋጥመን አይናችንን ከመጨረሻ ሽልማት ላይ እናኖረው የመጨረሻው ሽልማት ምንድነው? ለራሳችሁ ለራሳችሁ ነገር። ስለዚህ የመጨረሻ ሽልማታችን የሚሆነው ምናልባት ሪኮግኒሽን ሊሆን ይችላል። ምናልባት የሰዎች ዋሴቨር ብቻ ክብር ሊሆን ይችላል። እሱ ሪኮግኒሽን ነው። አንተ ግን ያሰብክለትን አንቺ ከቤት የወጣሽለትን አላማ ከግብ ለማድረስ አይናችሁን እዛ ላይ ትከሉ። አይናችሁን እላይ አርጉት። እታች አታርጉት። ልብ በሉ ሰዎች ከኋላ ሊነቅፏችሁ ይችላሉ ለምን እንደሆነ ታውቃላችሁ ከፊት ነው ያላችሁት ከፊት ያለ ሰው ሁሉ ከኋላ ያለው ሰው ያየዋል የተቀመጠ ሰው እኮ ማንም አያየው ከተነቀፋችሁ ስለምትታዩ ነው ታዲያ ጠንክረህ ስራ በርትተህ ስራ ፍጻሜህን አሳምር ጀማሪ ሳይሆን መሆን ያለብን ፈጻሚ መሆን ያለብን ለመፈጸም ደግሞ አንተም አንቺም ለራሳችሁ ምን አድርጉ ኢንጀክት አድርጉ ጠንካራ ቢሊፍ ይኑራችሁ ጠንካራ እምነት ይኑራችሁ ምክንያቱም የሰራን خالق የሰራን አካል አይረሳንም እዚህ ምድር ላይ ያለ ምክንያት አልተፈጠርንም ያለ ምክንያት ኢትዮጵያ ውስጥ አልተፈጠርንም ኢትዮጵያ ውስጥ ሰው ከመሆን ይላል አንዳንድ ሰው አሜሪካ ዛፍ ለሁን ነው የሚሉት አንዳንዶቹ እኔ አላልኩም ሲሉ የሰማሁት ነው እሺ እንግዲህ አስቡት خالق السماوات والارض አንተን ዲዛይን ሲያረግ አንቺን ዲዛይን ሲያረግ እኛን ዲዛይን ሲያረግ ተሳስተዋል በፍጹም ማለትም በስራሽ አሳዩ እኔ እዚህ ምድር ላይ በዚህ ዘመን ሴት ሆኜ የተፈጠርኩት በመክንያት ነው ብዬ ማመኔና ማመኔ ብቻ ነው እኔን የሚያዋጣ በዚህ ጊዜ መፈጠርህ በዚህ ጊዜ መሰራትሽ በዚህ ጊዜ መፈጠራችን መሰራታችን በመክንያት ነው እሱን ምክንያት ፈልጉ እሱን ምክንያት እመኑበት አንተ እሱ ልትሆን አትችልም እሱ አንተ ሊሆን አይችልም እኛ እነሱ መሆን አይችልም እነሱ እኛ ሊሆኑ አይችልም እኔ መሆን እችላለሁ
ስለዚህ የዛሬው መልእክታችን ትልቁ መልእክቴ አንተ ነህ አንቺ ነሽና ትልቅ እናስብ ትልቅ እናልም እንጽና ፋይናሊ የምንፈልገው ውጤት የሚመጣው የጽናት ውጤት ስለሚሆን ነው የመዝራትና የማጨድ ህግ እንደሆነ እንዳትረሱ የመዝራትና የማጨድ ህግ ነው ያልተዘራ እምነት ያልተዘራ ትልቅ ራዕይ አይታጨድም እስከዛሬ ድረስ ያልዘራው ያላጨድከው ስላልዘራህ ነው ያላጨድነው ስላልዘራን ነው ስለዚህ ከዛሬ ጀምሮ የሚዘራውን ዘር የሚያጨድውማ ራሳችንን እናዘጋጅ የእናታችንን ሀጀርን መንገድ ተከትለን ትልቁን ነህዳችንን ከግብ እናድርስ ነው መልእክቴ ስላዳመጣችሁኝ አመሰግናለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ምታስበው የንከፎቻለማ ለዘመናት ኖርኩት ይነጋል ያልኩን ችግሬን ታቀፍኩት ትግስትና ተስፋ ሆኖ መጽናኛዬ አላህ ለአልኩት ማይሆን የለም ብዬ Member tube.